ወጥቼ ከቀረው ሳልወጣ ማንም ደጅ እንዳይረግጥ ፍለጋ እንዳይመጣ የለሁም አለሁም ጥቁር አመልካሽ ጣት ባውራ ጣት ያባወራ ቀጣት ጥፍራ መጥምጥ የፈተፈታት ልጁን ጭኗ ስር የሚያበልዝበት ቁጠት ምዝልክ እስኪላጥ ለጋገላዋ ግም ድርግም ስልብ እስኪልቦናዋ እናት አለቻት ባለ እንባ አንጠልጥላ የምትወስዳት አንከብክባ የእግሯ ጣት እየተላጠ እየተፈረፈረ ከመንገድ እያለቀሰች የምታባብል እናት ብቻ ናት ዘመድ ይሮጣሉ በዛ ድቅድቅ የአባት ቤት ነው ብዙም ሳይርቅ የቀይ ጥቁር የሆንኩት ላንቺ ነው ባትሰማትም ደክሟት ነበር ለቅሷ ዙሏት ሚጡን መመላለሱ ለምዷት አባት ነበራት መሸሻያ ግፊያ ሲያቅታት መውደቂያ ታለቅሳለች እግሮቹ ላይ ልጅ ናት ዳግም እሱን ስታይ እዛው አድራ ጠዋት ቡና አባት ካልጋው ሳይቀና ፀሐይ ደጁን ሳትጠና ወሪኩን ብሎ ይገባል ይከበራል ሽምግልና ከዕጣን አብሮ ይጤሳል የአረጋውያን ትትና ይለቀሳል ከእሷ ወገን አንድ አይደል ቃል አባት ሲኮን እንደ ሁሌው እንደ ፊቱ ልጇን እያባበለች ሚስቲቱ እግሯን በላጣት መንገድ ሽማግሌና ባሏን ተከትላ ወደ ተዝረከረከ ወደ አጣችለት መላ ኋላ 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 ኋላ። ምግባር ሲራጅ ከአዲሱ መጽሐፍ መንደሪን መንደሪን 31 አርብ ዕለት ይመረቃል።